አንድ ከተማ ውስጥ የሚኖር አንድ ሰው እጅግ ውብ የሆነች ሚስት ያገባል። ባልና ሚስቱም ደስተኛና ፍቅር የሞላበት ህይወት መኖር ይጀምራሉ። ነገር ግን ከአመታት በኋላ የሚስቱ የፊት ቆዳ መበላሸት ይጀምራል። ሕክምና ቢደረግላትም ሊሻላት ግን አልቻለም። በመልኳ መበላሸት ምክንያት ባሏ ጥሏት እንዳይሄድ መፍራት ጀመረች። ይህ በእንዲህ እንዳለ ባሏ አንድ ቀን ከስራ ሲመለስ የመኪና አደጋ ያጋጥመዋል። በዚህም ምክንያት የአይን ብርሃኑን ያጣል። ባልና ሚስትም ተጋግዘው ኑሯቸውን ይቀጥላሉ። ሚስትየውም ፊቷ መበላሸቷ እየጨመረ ቢሄድም ባሏ ስለማያያት ግን መጨነቁን ትታለች። በዚህ መሃል ታዲያ ሚስት ትሞታለች። ባልም ታዲያ ከሚስቱ ሞት በኋላ ከተማውን ለቆ ለመሄድ ይወስናል። በዚህም ጊዜ ጎረቤቱ አይነ ስውር ነህ፣ ሚስትህም የለችም፣ ሌላ ቦታ ላይ ማን ይረዳሃል ብሎ ጠየቀው። ባልየውም አይን መልሶ ማየት ከጀመረ ቆይቷል። ነገር ግን ሚስቴ በውበቷ ምክንያት እንዳትሳቀቅ በዛው ማስመሰሉን ቀጠልኩኝ አለው። ፍቅር ከላይ የምናየው ብቻ ሳይሆን በልባችንም የምናትመው ነው።